بسم الله الرحمن الرحيم السلام عليكم ورحمة الله وبركاته ودنا يتكبراتو يتوددات جهتنا وندبوك يا الله سبحانه وتعالى سلام زنت رحمته بالا تشبت بنا انت لا يهون انقدي زاري جمعة يتبارك كأنو زاري انقدي جمعة دس من الكنسيون بزالي ليلة دس من لو وريوك ان انت اندم التاقو بتلايا يي سوشال ميديا لا انقدي ستكتا تلوكو يتاتشو يال سما تشوم كالاتشو او انت سما اللاتشو انقدي ابزانيو ዛሬ ደስታውን እየገለጸ ይገኛል ደስታው ሙሉ ባይሆንም ደስታችን ኢንሻአላሁ ተዓላ ግብስን ድርስ ደስታችን ሙሉን እንገልጻለን ያም ሆኖ ግን ዛሬም እንግዲህ የመጀመሪያውን ደስታችን እየገለጸ እንገኛለን አንዳንዶቻችን ስንደሰት ከመናፍቃንና ካዲያኖች ውጪ ሌሎች ደስታ እየገለጹ ነው ካዲያኖችና መናፍቃኖች ደግሞ ራስ ምታት ሆኖባቸዋል እሱ ምንድነው ካላችሁኝ እንግዲህ ቀድማችሁ እንዳትነግሩኝ እኔ ልንገራችሁ ያው ከኔ በፊት ሶሻል ሚዲያውን ተከታተላችሁ ከሆነ በየነ ዜናው ደርሷችሁ ከሆነ እና እንግዲህ በ አሁን ግንቦት ላይ በመካሄደው ምርጫ ላይ ሁለት ኡስታዞቻችን ኡስታዝ አቡበክር አህመድና እንዲሁም ኡስታዝ አህመድ ጀበል በራሳቸው በግል ለፓርላማ ሊወዳደሩ እንደሆነ ተዘግቧል ይህ ለኛ በጣም ትልቅ ደስታ ነው ምክንያቱም እኛ ሙስሊሞች ብዙ ጊዜ ሰዎች እንደሚያስቡን አይደለንም ሰዎች ግን እንደሚያስቡን አንደኛ ከፖለቲካ ውጪ የሆነ ሰዎች አድርጎ ይቆጥሩናል ሁለተኛ ከውቀት ነጻ አድርጎ ይቆጥሩናል ከዛም ውጪ ሙስሊም ማለት በቃ የሆነ ከርታታ ነገር ይመስላቸዋል ስፖርት ማቅ ውቀት የሌለው ፖለቲካ የማቅ ይመስላቸዋል የሁሉም ምንጭ ግን እስላም ነው የሁሉም ምንጭ እስላም ነው ሳይንሲስቱም ከእስልምና ነው መጣ ፖለቲካውም ከእስልምና ነው የመጣ ኢኮኖሚውም እንደዛው ሌላ ሌላ ሁሉ ማለት ነው ስለዚህ ለኛ ትልቁ ደስታ ከዚህ የበለጠ የለም ኡስታዞቻችን የማንንም አሽከር ሳይሆኑ የማንንም ፓርቲ ስሬዶ ሳይሯሯጡ በግላቸው በራስ በመተባበር በግል እንወዳደራለን በማለት ዛሬ አዲስ ዜና አሰምቶናል ይህ እንግዲህ ለኛ ለሙስሊሞች ብዙ የተገፋኑ መብቶች ወደፊት باذن الله تعالى ተመርጦ ለፓርላማ ከገቡ እኛ ምን ጠይቀው ጥያቄ ለኛ ጥያቄ ሆኑ ነገራቶች ሁሉ የኛ ቦታ ተክቶ ያቂያችን ሊያቀርቡልን ይችላሉ ሙስሊም ሀገር ማስተዳደር የማይችል አድርጎ ይቆጥራሉ ሙስሊም ከንግድ ውጪ ምንም የማያውቅ አድርጎ ይቆጥራሉ ሙስሊም ፖለቲካን የማያውቅ አድርጎ ይቆጥራሉ ግን ከሁሉም ተቃራኒ ነንኛ ድሮም ቢሆን ሙስሊም እንዳይማር ሲያደርጉ የቆዩት ራሳቸው እንጂ ሙስሊም በተማረ ሙስሊም ተምሮ ካለ የሙስሊሞች ጭንቅላት ቁርአን የሚሸመድድ በሐቅ ቁርአንን ሐዲስን የተማረ ለሰው መብት ሁመን ራይት አይሰራም ማለት አይታሰብም ምክንያቱም እኛ የሚያዝን ቁርአናችንና ሐዲስ ስለሆነ በግል ምወዳደሩ እነዚህ የግል ፓርቲዎች ከፓርቲ ወጥቶ በግላቸው መወዳደር የፈለጉ ኡስታዞቻችን ክርስቲያኑን ሙስሊሙንም ዋቅፈታውንም እንዲሁም ደግሞ እምነት የሌላቸውን ሁሉ እንደ ፖለቲካ እነሱን ወክሎ እኛንም ወክሎ እኛን የምንመለከተን ነገር ሊያደርጉልን ያለነው ጥያቄ ሊያቀርቡልን ዝግጁ መሆናቸውን ዛሬ አረጋግጦልናል ስለዚህ ከኛ የምጠበቀው ምንድነው ኡስታዞቻችን ይህ ምርጫ እንዲያልፉ አልፎ ለኛ ሙስሊሞች ብቻ ሳይሆን ለሀገር እንዲጠቅሙ ሙስሊም ማለት ምን ማለት እንደሆነ
مسلم اونتم ካለነ እምነት አትኖርም የምል መሆኑና አለ መሆኑን ሙስሊም ኡነተም ፖለቲካን ያቀሉ ይሳውቅ ማለት ነው። እንዲሁ ሙስሊም በሁሉ ይዋላ መሆኑና አለ መሆኑን ምረጋግጥበት ጊዜ እንዲሆን ለኡስታዞቻችን ሀገር ውስጥ የምገኙት ሁሉ ለኡነት መብት ፈልጋለሁ ለዚህ ሀገር መብት ልበጅለት ይገባል እዚህ ሀገር ሰው ያስፈልጋል የዚህ ሀገር ትክክለኛ ፖለቲከኛ ያስፈልጋቸዋል የምን ሁሉ ኡስታዞቻችንን በመምረጥ ወደ ፓርላማ እንዲገቡ ማድረግ የሁላችንም ግዳጅ ነው። እስልምና የሰው መብትን አይጋፋም እስልምና የሰውን እምነትን አይጋፋም ካልተጋፋን በስተቀር ሰውን አንጋፋም ካልጠሉንና ካላባረሩን ሰውን አንነካም ይህ እምነታችን የምከለክለን ነገር ነው። እንዴ አነት ይሄን ያወቀና ተማረ ሰው ደሞ በፖለቲካ ዙሪያ ቢሄድ ሌላ ነበታች ሌላኛው የበላይ እኔ የበላይ እሱ የበታች የምሎን ነገር ያደርጋል ብሎ ማሰብ ዘበት ነው። ስለዚህ እኔ በበኩሌ በጣም ደስ ስላለኝ ነው ወደዚህ መጥቼ ለእናንተ መናገር የፈለኩት። ኡስታዞቻችን አሁንም ጠንክሩ በርቱ ለፓርቲዎች አሽከሪ ሆኖ እነሱ ወዳጥመውን ከመሄድ እነሱ ያሉን ተቀብለን ከመሄድ ለኔ እናንተ ትክክለኛ ውሳኔ ነው ወሰናችሁት በራሳችሁ በመተማመኑበት ተወዳድራችሁ የራሳችሁን ሐሳብ ማቅረባችሁ አስደስቶኛል። እኔ እንዳስደስተኝ ሌሎችም እንደተደሰቱ በጣም ተስፋ አደርጋለሁ። ስለዚህ አንድ ሰው በራሱ ውሳኔ ሲያደርግ ራሱን መሰለውና አደርጋለሁ አለን ካመነበት ያደርጋል። ከዛ ውጪ በማንም መሪነት ካለበት አላማና ግብ ንቅንቅ የማይሉ ናቸው ይመስለኛል። እኔም ውሳኔያቸው ለዚህ ነው። ለምን የኢማም መስጊድ ሆኖ እንኳን በሰው የምመራ ሰው ራሱ ቁርአን እንደቀራና ሐዲስ እንደቀራ ዳዋ ማድረግ አይችልም። ምክንያቱም የሆነ ዳዋ ሲያደርግ ለምን አደረክ ተወርዳለህ ወጣ ይባላል። የለም ወሳለ አለ በየመስጊዱ የሆነ ነገር ሲናገር ተወርዳለህ خلاص ወርድ ይላልና መጣለ እኛ እንደፈለግ ነው ካልሆነ ይባል የለም አለ። ከዚህ ነፃ ለመሆን ግን በራስን አቋቁመ በራስ መወዳደር የራስ ውሳኔ መወሰን ግን ያዋጣል። ይህ ውሳኔያችሁ ትክክል ሆኖ እኛም ከናንተ ጋር ነው ያለነው። ለሌሎቹ ደግሞ አላህ ጽናቱን ይስጣችሁ። ምክንያቱም የአንድ ሀገር የአንድ ብሔር የአንድ እምነትን ምትሰብኩ ሰዎች ኡስታዞች የናንተን ተቃራኒ ናቸው። ኡስታዞች የምሰብኩት አንድን ሀገር ሀገሩ የጋራ እምነቱ የግል የሰው መብት የሰው ልጅ መብት መከበር አለበት የሰው ልጅ የጠየቀውን ልመለስበት ይገባል ሰው በሀገሩ ተሽማቆ መኖር የለበትም ሁሉም በሀገሩ ላይ እኩል ነው የምለሁን ነው ይዞ የምቀርቡት። እርግጠኛ ነኝ ተሰሙት ይሆናል እንግዲህ። ስለዚህ ሀገር የምትወዱ ክርስቲያን ቤተሰብ አላችሁ ለኔም ለሱ ለሀገር መጠቅማል ያላችሁ ለሀገር ሰላም የተመኛችሁ ሁሉ ክርስቲያንም ሆነ ሙስሊሙ እንኳን ደስ አላችሁ ላችኋለሁ። ምክንያቱም ሀገር ሰላም ስትሆን ለሁላችንም ነው። የሰው መብት ሲከበር ለሁላችንም ነው። የክርስቲያኑ ተገፍቶ ሙስሊሙ በሰላም መኖር አይችልም። ሙስሊሙ ሀገር ላይ ተረብሾ ክርስቲያኑ በሰላም መኖር አይችልም። ስለዚህ አንዱ ሰላም ሲያገኝ ሁሉም ሰላም ያገኛል።
አንዱ ስረበሽ ሁሉ መረበሻል ስለዚህ ካለንበት ቀውስ ሰላም ለመሆን ካለንበት ውጥረት ለማውጣት ትክክለኛ ውሳኔ ወሰኑ ኡስታዞቻችንም ከልብ ላመሰግናችሁ ወዳለሁ እናንተ ሀገር ውስጥ የምትገኙ ውጭ ለምትገኙ ይህን መስታወቃ ያስተላልፋችሁላችሁንም እንግዲህ ኡስታዞቻችን ምርጫዎቻችንን ማለት አለብን ላችኋለሁ ባረከላሁ ፊኩም ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ